በፈረንሳይ ዲያስፖራ የመንግስት ጥሪን በመቀበል ወደ ሀገራቸው ለመግባት ለወገን የሚደርስ የህክምና ቁሳቁስ ይዘው እዚህ ፓሪስ ኤርፖርት ቁጥራቸው በርከት ያሉ ዲያስፖራ በደመቀ ሁኔታ እየተዘጋጁ ነው። ዲያስፖራው በተለያየ ሀገራዊ ሁነቶች እንደሚሳተፍ በዛሬው ዕለት በስነ ስርዓቱ ላይ የተገኙት አምባሳደር ይኑክ ተፈራ ያስታወቁት ዲያስፖራው በዋናነት እያደረገ ያለውን ትብብርና ጥረት አድንቀዋል። ከተጓዦች መካከል በዋሳ ኢንዱስትሪ ፓርክ የባለ ሀብቶች ሲኦ አቶ ህብረት ለማና እንዲሁም ወይዘሮ ገነት አየለ የተለያዩ መልእክቶችን አስተላልፈዋል። በፈረንሳይ የኢትዮጵያ አምባሳደር አቶ ሄኖክ ተፈራ አክለውም አመሰግናለሁ፣ ያው ዛሬ እዚህ ፓሪስ ኤርፖርት ተገኝተን ወደ አገራችን የሚሄዱ እስከ 40 የሚሆኑ ኢትዮጵያውያን የመንግስትን ጥሪ በመቀበል የግሬት ኢትዮጵያን ሆም ካሚንግን ለማሳካት ይሄው በመውቀ ሁኔታ ሰዎች ተሰብስበው በተለይ ደግሞ አገር ቤት መሄዱ ብቻ ሳይሆን ለወገን የሚውል ወገንን የሚደግፍ የህክምና ቁሳቁስ ይዘው ይሄዱ ስለሆነ ይሄ ትልቅ ፋይዳ ያለው ነው። እንደሚታወቀው አገራችን ያው በገጠማት ችግር ህዋት በሰነዘረባት ጥቃት በአማራና በአፋር ክልል ያሉ የጤና የህክምና የባህል ተቋማት ወድመዋል እና እነዚህ ወደ ተቋማት ደግሞ ለማህበረሰቡ ወሳኝ ናቸው። ለማህበረሰቡ ኑሮ መስሎ መቋቋም ይሄን ለመደገፍ ውጭ ያሉ ወገኖቻችን ይሄው እንደዚህ ተሰባስበው በአንድ ዙር እንደምናውቀው ከዚህ ከፓሪስ ወደ 22000 በላይ ዩሮ የሚሆን ቃ ወስደዋል። አሁን ደግሞ ከ200 ኪሎ በላይ የሚውል የጤና ቁሳቁስ ወደ አገር ቤት እየወሰዱ ነው። ይሄ ትልቅ ፋይዳ ያለው ነው። እንግዲህ አሁን የደረሰብንን ችግር ለመፍታት እና ለመሻገር ዋናው የራሳችን ጥረት ነው የሚወስነው። እኛ ተባብረን ካልተጋገዝንና ወገኖቻችንን ካልደገፍን ማንም አይደርስልንም። ስለዚህ ውጭ ያለው ማህበረሰብ እዚህ ፓሪስም ይሁን በአጠቃላይ በመላው ዓለም ያለው የኢትዮጵያን ማህበረሰብ ተሰባስቦ ያለውን በገንዘብም በእውቀትም በቁሳቁስም ሰብስቦ ወደ አገሩ የሚያበረክትበትና ወገኖቹን የሚያግዝበት ሂደት ይሄ ጅምር ነው ብዬ ነው የሚወስደው። ይሄ ጅምር መቀጠል አለበት፣ አመቱ ሙሉ መቀጠል አለበት እና ኢትዮጵያን ከተጋገዝን ከተባበርን አብረን ከሰራን የማንወጣው ችግር የለም፣ የማናሸንፈው ጠላት የለምና ይሄንን እድል ተጠቅመን ትብብራችንን አጠናክረን ለሀገራችን ብልጽግናና በተለይ ደግሞ አሁን ለተጎዱ ወገኖቻችን እንደገና እንዲቋቋሙ የፈረሱ ተቋማት እንደገና እንዲሰሩ ሁላችንም የበኩላችን አስተዋጽኦ ማድረግ ይኖርብናል። ይሄ ሀገራዊ ግዴታ ነው ብዬ ወስዳለሁ እና በዚህ አጋጣሚ ይሄንን ያስተባበሩ ላሉ በፈረንሳይ ለሚገኙ የኮሚኒቲ ተቋማት በተለይ ዲፌንድ ኢትዮጵያ ፍራንስ አቶ እስማኤል እንዲሁም አቶ ፋኑኤል እና ሌሎቹንም በጣም አመስገን እፈልጋለሁ። የነሱ ትብብር የነሱ ጥረት ነው ለዚህ ያመጣውና ቀጥሉ፣ በርቱ፣ እኛ ከጎናችሁ ነን። ወደ አዲስ አበባ ያው ይሄ ቃ ዛሬ የሚሄደው ሲገባ እዛ ጤና ጥበቃ ባስቀመጠው መስፈርት መሰረት የሚቀበለው አካል ይኖራል። ያን ተቀብሎ ለተደራሾች የሚያደርስበት ሁኔታ ነው ያለውና በጣም ትልቅ ስራ ነው። እናንተንም የሚያስመሰግን ነው፣ ወገኖቻችሁም በጣም የሚያመሰግኑት ነውና እንቀጥል፣ እንበርታ፣ ተባብረን ማናሸንፈው የለም። አመሰግናለሁ። ህብረት ለማባላለው ከዚህ በፊት ከ15 ዓመት በላይ ፈረንሳይ የኖርኩ ነኝ። ከአምስት ዓመት በፊት ወደ ኢትዮጵያ ተመልሼ በአሁኑ ሰዓት ኢትዮጵያ ውስጥ የአዋሳ ኢንዱስትሪ ፓርክ የባለ ሀብቶች ማህበር ሲኢኦ ነኝ። እንደምታዩት በአሁኑ ሰዓት ለክሪስማስ ለረፍት ስመጣ ፈረንሳይ ያሉ በፊት ጓደኞቼ የኢትዮጵያ ኮሚኒቲዎች በአንድ ላይ ሆነው የተለያዩ የሜዲካል ኢኩዊፕመንት አሰባስበው በአማራና በአፋር ክልል ለተጎዱ በዚህ በጦርነቱ ለተበላሹ ሆስፒታሎች ማሟያ እንዲሆን እንደምታዩት በጣም ብዙ ነው። ወደ 22000 ዩሮ በላይ የሚገመት ዋጋ ያለው የሜዲካል ኢኩዊፕመንት ነው። እንግዲህ ከዚህ ውስጥ ያለውን ጓደኞቼ ያው ይህንን አሰባስበናልና ይዞ የሚሄድ ሰው ያስፈልጋል ስላሉ ግማሹን እኔ ይዤ እሄዳለሁ፣ ግማሹን ደግሞ አንዲት ሌላ ጓደኛችን እንደዚሁ የዲያስፖራ ይዛ ትሄዳለች ማለት ነው። በእውነቱ በጣም በጣም ደስ የሚል ነገር ነው። እንደነገሩኝ ከሆነ አቶ ፉአድ እና ፋኑኤል እንደነገሩኝ ከሆነ ይሄ ገና የመጀመሪያው ነው። ከዚህ የበለጠ ገና እያሰባሰቡ ነው ያሉኝ።
ለሊም መፈልገው በጣም በጣም የሚደነቅ ነገር ነው። ገና ጅማሬው ነው። አይ ኖ ፈረንሳይ ውስጥ ያሉ ብዙ ጓደኞቼ ስለዚህ ነገር ያሰቡበት ነው። አሁንም እንደምታዩት እንደዚህው አንድ መንገደኛ ጓደኛዬ እዚህ ክራንች ምናምን ሲገባ ይቻለው መዳኒትም በራሱ አንድ ሻንጣ ሞልቶ እንደመጣ የነገረኝ ነው። እንደዚህ በትንሽ የሚያመጡም አሉ፣ እንደዚህ ደግሞ ተሰብስቦም ይመጣለ። እጅግ ደስ የሚል ነገር ነው። ያወራን ነበር ትላንትናና ከፏድ ጋር በጣም ትልቁ ነገር በየቦታው ያሉ ዳያስፖራዎች ይሄ እርዳታው አስፈልጊ እንደሆነ ያውቃሉ። ኮሌክቲቭሊም የሚሆነው ኢንዲቪጁዋሊም የሚረዱት ነገር አለ። እቃው ከዚህ ተወስዶ እዛ ሲደርስ ትሬሰብል መሆን አለበት። ለኔ ኮንታክት ተሰጥቶኛል ከጤና ሚኒስቴር አንድ ሰው መጥቶ የሚወስደው አለ። ከስተምስ ክሊራንሱን ይሰራል። ከዛ በላይ ግን እቃው ከገባ በኋላ የት እንደሄደ ለየትኛው ሆስፒታል ዲስትሪቢዩት እንደተደረገ ትሬሰብል ቢሆን በጣም ጥሩ ይሆናል። ይህንን ምናልባት ሲስተሙ አለ፣ ከሌለ ግን እንዲኖር ያስፈልጋል ማለት ነው። እንግዲህ አሁን ሌላው እንደተናገሩት ቅድም ብዙዎቹ ዲያስፖራዎች በራሳቸው ሲሄዱ የሆነች እቃ እየያዙ ይሄዳሉ፣ በራሳቸው አቅም። አንዳንዶች ኮሌክቲቭ ይሄዳሉ። ሁለተኛ ነገር ደግሞ ከዚህ ከትሬሰብሊቲ በተጨማሪ ልናገር የምፈልገው እቃው ለማን እንደሚሰጥ የሚያስፈልጉ የእቃ ዝርዝሮች እነዚህ ኦልሬዲ በጤና ሚኒስቴር የተዘጋጁ አሉ። ከአቶ ፏድ ጋርም ትናንትና እያወራ ነበር። ይህንን ዶክመንት ወደ እንግሊዝኛ ፕሮፌሽናል በሆነ ከእንግሊዝኛ ወደ ፈረንሳይኛ ቀይረው አዘጋጅቶታል። በኤምባሲያችን በኩል ይሄ ደግሞ የሚሰራጭ ይሆናል። ስለዚህ በእውነቱ እንደገና ለዚህ ከባድ ስራ አንድ ላይ ኦርጋናይዝ ያደረጉትን ጓደኞቼን ፋኑኤልን እና ፏድን እንደዚሁም ደግሞ ይህንን መሴጁን እያስተላለፈ እየረዳን ያለውን እስማኤልን ላመሰግን ወዳለ። ስሜ ገነት አየለ ነው። እዚህ ፈረንሳይ ሀገር ነዋሪ ነኝ። አሁን ይሄንን የተዘጋጀውን የምታዩትን የሕክምና መሳሪያዎችና እርዳታ በዚህ በፈረንሳይ ከሚኖሩ አገር ወዳድ ኢትዮጵያውያን የተሰበሰበ ነው እና ያንን በአስተማማኝ ሁኔታ ወደ አገር ቤት ሄዶ ለህዝብ ለተጎዱ ወገኖቻችን እንዲደርስ በሚደረገው ላይ ተሳትፎ ለማድረግ ነው። የኔ ተሳትፎ እንኳን በእውነት ለመናገር ኢመንት ነው፣ ግን ሌሎች እዚህ ያሉ ብዙ ሰዎች አስተባብረው አስተካክለው የሰጡኝን ለማድረስ ብቻ ነው እና ደርሶ ደግሞ ለኢትዮጵያውያን ወገኖቻችን የሚረዳ ነገር ነው። ይሄው ነው እንግዲህ ወደፊትም ይቀጥላል። ትብብሩ ህብረቱ ነው የሚያዋጣን። ይሄም በዚህም እየታየ ነው በሁሉም መስክ ኢትዮጵያ ውስጥ በውጭም ያለው በሀገሩም ውስጥ ያለው እየተረባረበ ነው። ይቀጥል ነው የምንለው።